በአብ አብን ወላዲ ብዬ በወልድ ስማምኜ ወልድን ተወላዲ ብዬ በመንፈስ ቅዱስ ስማምኜ መንፈስ ቅዱስን ሰራጼ ብዬ በስም በአካል በግብር በኩነት ሶስት በእዘዝ በአገዛዝ ይህን አለም በመፍጠር ፈጥሮ በማሳለፍ በመለኮት በባህሪ በህልውና በስምረት አንድ አምላክ እግዚአብሔር ብዬ አምኜ የቅድስ ተቅዱሳን የድንግል ማርያምን ልደቷን እረፍቷን ትንሣኤዋን ፍልሰቷን እርገቷን እነግራችኋለሁ የእሷ መልጃ ከሁላችን ጋር ይሁን ለዚች ቀን እንኳን አደረሳችሁ በመላው አለም ሁሉ ያላችሁ ሰላም እግዚአብሔር ከእናንተ ጋር ይሁን የመላእክት ጥበቃ ቅዱሳን በረከት ይደርባችሁ በሁሉም ቤተ ክርስቲያን የሚጸለየው የተዋህዶ እምነት ጸሎታችን ሁሉ በእናንተ ላይ አድሮ ይኑር ሀያሉ አምላክ የሰራዊት ጌታ እግዚአብሔር በረድኤትም ከሁላችን ጋር ይሁን እመቤታችን ቅድስት ድንግል ማርያም የተወለደችው ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ አስራ አምስት ዓመት ቀድማ ሲሆን ይህም ቅድመለተ ክርስቶስ አስራ አራት ላይ ይሆናል ፎርቲን ቢሲ ቢፎር በርድ ኦፍ ክራይስት ተብሎ እንደሚነገረው ማለት ነው አባቷ እያቄም እናቱ ሐና የተጸነሰችው ነሐሴ ሰባት ቀን የተወለደችው ግንቦት አንድ ቀን ስሟም ማርያም ተባለ እመቤታችን ቅዱስ ድንግል ማርያም የስለት ልጅ ስለሆነች የብጻት ልጅ ስለሆነች በአባቷ በእያቄም በእናቷ ባህና ቤት የኖረችው ሶስት ዓመት ብቻ ነው ሶስት ዓመት ሲሞላት እንደ በጻአታችን ከእግዚአብሔር ጋር እንደ ተነጋገር ነው ለቤተ መቅደስ ልትሆን ነውና ሄደን እንስጥ ብለው ለቤተ መቅደስ ሰጥተዋታል በቤተ መቅደስ ውስጥ አስራ ሁለት ዓመት ኖራለች አምላክ ዳዊት በመዝሙሩ ሲናገር ልጄ ሆይ ስሚ እይ ጆሮሽን አዘንብ ወገንሽን የአባትሽን ቤት እርሺ ይላታል መዝሙር 44 ቁጥር 10 ዐሥራ ሁለት ዓመት በቤተ መቅደስ ትኖራለች አስራአምስት ዓመት ዕድሜዋ ይሞላል ጌታን የጸነሰችው የዛን ጊዜ ነው መልአኩ ቅዱስ ገብርኤል ተልኮ እመቤታችንን ሦስት ጊዜ አብስሯታል አንደኛ ኋልት ቀዳ ከቤተ ዮሴፍ እያለች ውኋልት ቀዳ በሄደችበት ሰዓት መልአኩ ቅዱስ ገብርኤል ተገልጾ ትጸንስ ያላት የዛን ጊዜ እንደውም ብዙ ጊዜ የምትሰሙት ታሪክ የተጠማ ውሻ መጥቶ ሴቶቹ ሲያባርሩት በጫማዋ ቀርታ ስላጠጣቸው ርሪተ ልብ ነችና መቤታችን በዛ ጊዜ ሴቶቹ ቀለዱባት እንደውም በዚህ ወራት እኮ አምላክ ከድንግል ይወለዳል ተብሎ ሱባኤ ተነግሯል ትንቢት ተነግሯል ሱባኤም ተቆጥሯል ይባላል ከአንቺ ሆን እያሉ ቀለዱባት ወዲያው ነው መላእኩ ገብርኤል መቶ የዛን ጊዜ ትጸንሲ አላት ዘም ብላ ሄደች ከቤትም ደርሳ ውሃውን ስታወርድ መጣና መላአኩ ትጸንሲ ትጸንሻለሽ አላት ይህ ነገር ደጋገመኝ ከቤተ መቅደስ እጅ ልረዳው ብላ ከደናግል እስራኤል ጋር ተካፍላ እያስማማች የምትፈትለው ሀርና ውርቅ ነበር ያን ጊዜ ያንን ይዛ ሄደች ከቤተ መቅደስ ተቀምጣ ሀርና ውርቁን እያስማማች ስትፈትል መልአኩ ገብርኤል እንደገና መጥቶ ትጸንስ አላት ትጸንሻለሽ ተወልድ ትወልጃለሽ እፎኑ ይከውነን ዝንቱ እንዘ እያአምር ብእሴ አለችው ልብ በሩ መቤታችን በድንግልና ጸንሳ በድንግልና ነው የምትወልደውና ደግሞም የብጽት ልጅ ስለሆነች ዘላለም በድንግልና ለመኖር ስለሆነ ከቤተ ዮሴፍ እንኳን ባለችበት ሰዓት የተናገረችው ምንድን ነው እፎኑ ይከውነኒ ይህ እንዴት ይሆናል እንዘያምር በሴ ወንድ ስለማላውቅ አለች ተመልከቱ ተጠራጥር አይደለም ኑሮዋን በድንግልና መኖሯን ዛሬ ለማያምኑ ጭምር ምክንያት ያጡ ዘንድ ያምኑ ዘንድ ነበረ ከገባቸው በኋላ ሶስት ጊዜ አበሰራት ይኩነኒ በከመት ቤለና ያለችው ምክንያቱም መላኩ መንፈሰ እግዚአብሔር ቅዱስ ይመጽ ለእሌክ አላት ያኔ ነው ይኩነኒ በከመትብ ለን ያለችው ይህን ቃሏን ምክንያት አድርጎ ዋህድ ይላል ብቸኛ ቃል እግዚአብሔር በአጻባ መንፈስ ቅዱስ በማህፀኗ ተቀርጿል ይልል ጸሎታ ወበረከታ ወምረተ ፍቅር ወልዳ ያሃሉ ምስለ ኩል ክሙ የመቤታችን የድንግል ማርያም በረከቷ ምህረቷ ፍቅሯ የልጇ የወዳጇ ፍቅር ከእናንተ ጋር አይሁን ከሁላችን ጋር አይሁን ታዲያ በእናት ባባቷ ቤት ሶስት አመት በቤተ መቅደስ 12 አመት 15 ዓመት ጸነሰች ጌታን ከጸነሰችበት እሱ እስካረገበት ድረስ አብረውን የኖሩት 34 አመት ሙሉ እናትና ልጅ አልተለያዩ አብረው ነው መቤታችን ከልጇ ጋር 34 አመት ኖረች ከዛ ዮሐንስ ወንጌል 19 እንደምታነቡት ከቁጥር 25 ጀምሮ በተሰቀለ ጊዜ ከእርገቱ በኋላ ከሶስተኛው ቀን ተነስቶ ከእሷ ጋር ነው የሚቆየው ግን ከዛ በኋላ እመቤታችን አስራ አምስት ዓመት ትቆያለችና ለዮሐንስ እናትህ እቹት ብሎ የሰጠው ልጅሽ ይኸው ብሎ ቃል ኪዳን የሰጠው ይህም ለእኛ ለሁላችን እናት አድርጎ በመስቀሉ ስር ሲሰጠን ነው ለቅዱስ ዮሐንስ ነው ወንጌሉ እንደሚነግራችሁ ደቀ መዝሙሩም ከዛ በኋላ ወደ ቤቱ ወሰዳት ይላል አምስት ዓመት ኖረች ብዙ ሰው ማያቀው ነገር ልንገራችሁ እመቤታችን ሐዋርያቱን ታስተምራቸው የነበረው ወንጌል እሷ ነች ዮሐንስን ወንጌል ያስተማረችው የሚስጥረ ነገር የአምላክን ነገር ሁሉ አስራ አምስት አመት ዮሐንስን አስተምረዋለች ሐዋርያትን አስተምራቸዋለች ድንግል ማርያም እመቤታችን ከሁላችን ጋር ትሆንልን እንግዲህ ይህን ስደምሩት እድሜዋ 6 አራት ይሆናል በእናት በአባቷ በያቄም ባህና ቤት ሶስት በቤተ መቅደስ 1ሁለት ከዛ በኋላ በዮሐንስ ቤት 1አምስት አለ 3 ይሆናል ከጌታ መድኃኒታችን ኢየሱስ ክርስቶስ ከልጇ ከወዳጇ ጋር 34 አመት በ አራት አመቷ እመቤታችን ድንግል ማርያም ያረፈችው ጥር አንድ ቀን እሁድ ቀን ያረፈችው ጥር አንድ ቀን በእለተ ሰንበት እሁድ ቀን አረፈች እሁድ ቀን አርፋ ሐዋርያት በጽራጽዮን ገንዘዋት ባጎበር አድርገው ወደ ጌቴ ሴማኒ ይዘው ሲሄዱ አይሁድ ሰይጣን ያደረባቸው ክፉ ሰዎች ተሰብስበው ቀድሞ ልጇ ተነሳ አረገ እያሉ ሲያውኩን ይኖራሉ ዛሬ ደግሞ እሷን ተነሳች አረገች እያሉ ያውኩን አይደለምን ለምን በሳት አናቃጥላትም እናቃጥላት አለን ብለው ተነሱ ይላል ያሳዝናል እንደውም ከመካከላቸው ታውፋንያ የሚባል አንድ አይሁዳዊ መጣ ተራምዶ አንጎበሩን ጨበጠው አስከሬኑን ሲጨብጠው የእግዚአብሔር መልአክ በስውር ሰይፍ ሁለት እጁን ቀቶት ሁለት እጁ አጎበሩ ላይ ተንጠለጠለ ቀረዛ ላይ ተመልከቱ ከዛ በኋላ እንደውም ቅዱስ ጴጥሮስ ጸለየና ፈወሰው አዳ ነው ምክንያቱም ለዚህ ነው እኛን መከራ ስለሚያደርሱብን ነው እኛ መከራ የምናደርስባቸው እንዳይሉ የምረት አምላክ ቅዱስ ጴጥሮስ ደግሞ የተማረው ትምህርት ትዚላችኋል ጌታን ሊይዙት ጌቴ ሰማኒ በይሁዳ መሪነት በመጡ ጊዜ ማልኮስ የተባለውን የአንዱን ሰው ጆሮ በሰይፍ ቆረጠው ጌታ ምንድን ያደረገው ተው ጴጥሮስ ሰይፍ የሚያነሱ በሰይፍ ይጠፋሉ ብሎ ያንን ሰው ጆሮውን አላረገለትም የማልኮስን አሁን ጴጥሮስ የተማረ ስለሆን ለታውፋንያ መላእኩ ቀጣው ጥሩ ነው መላእኩ የቀጣው ምልክት ነው መላእክት እንደሚቀጡ ማወቅ አለበት አለም ትዕግስት ማለት መሸነፍ አይደለም የሚበልጥ የመላእክት ኃይል አለ ማለት ነው ለእግዚአብሔር መስጠት ትልቅ ነገር ነው የእግዚአብሔር ክንዱ ያደቃል ነው እሱ ከሰበረ የሚጠግን የለም እሱ ከገደለ ያው የሚያደርግ ማንም የለም ቅዱስ ጴጥሮስ ይህን ያደረገው ለትምህርት እንዲሆን ነው ተመልከቱ መልአኩ ይቀጣችኋል እነ ቅዱስ ጴጥሮስም ቢሆን እኮ በተአምራት እኮ ሲባራንና ሀናኒያን ያደረገውን ታውቃላችሁ ይችላሉ ግን በፍቅር ይህን አድርጎ በምረት እጆቹን መለሰለት ይላል ከዛ በኋላ ሁሉም ደነገጡ ሐዋርያቱ እመቤታችንን ቅድስት ድንግል ማርያምን እነሆ በጌቴ ሰማኔ አሳርፈዋታል የሆነው ግን ምንድ ነው ቅዱስ ዮሐንስ በኋላ ላይ ከእፀ ህይወት ስር ጌታ እንዳኖራት እሱም እንደተወሰደ ያውቃልና እንደምን ሆነች ብለው ቢጠይቁት ከገነት ከእፀ ህይወት ስር አለች አላቸው ዮሐንስ አይቶ እኛ ሳናይ ብለው በነሐሴ ጾም ጀመሩ ከዛ በኋላ ሁለት ሱባኤ ጾመው 14 ቀን ላይ እሁድ አሁንም አምጥቶ ሰጥቷቸው ስጋዋን እንዲቀብሯት አደረጋቸው ማክሰኞ ተነስታለች። ከመትንሳኤ ወልዳ የሚል ትሰማላችሁ ልክ እንደ ልጇ ትንሳኤ ማለት ነው በሶስተኛው ቀን መነሳቷን የዚህ ቀን አሁንም ሐዋርያቱ ይህን ትንሣኤ አላዩም ነበር ቶማስ በዛን ቀን አስተምሮ ህንድ አልነበረም ደመና ጠቅሶ በሀገረ ስብከቱ ህንድ አገረ ስብከቱ ነው ሲመጣ በደመና ላይ እመቤታችን ስታረጋገኛት ወፈቀደ ይደቅም ደመናሁ ይላል ከደመናው መውደቅ ተመኘ ይህ ያለ ተበጸበጸ አዘነ ምነው ነው ምን ነው ቀድሞ የልጅ ሽንትንሳኤ ሳላይ ኋላ ነው ያየሁት ዛሬ ደግሞ የአንቺን ትንሣኤ ሳላይ ቀረሁን ብሎ አዘነ እመቤታችንም ቶማስ አይዞህ አትዘን እንደውም ጓደኞችህ እነዚያ ሐዋርያት ትንሣኤን ርገቴን አላዩም አንተ አይተሃል ተነሳች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰታ ሰደደችው ከዛ በኋላ ሄዶ ከሐዋርያቱ ጋር ተገናኝቶ እንደምናችሁ ብሎ ሰላምታ ተለዋውጦ የመቤታችንስ ነገር እንደምን ሆነ አላቸው ያው ቀብረናት የለም ታውቃለህ እንዴ ሞት በጥር በነሐሴ መቃብር ረተዊህ ነገር አይመስለኝም አለ ቅዱስ ጴጥሮስ አይ አንተ እንደው ልማድህ ነው መጠራጠር ያኔም ጌታ የተነሳ ጊዜ ተጠራጠርህ ተጠራጥረህ ደግሞ አትቀርም ሌላውም እኮ እንዲጠራጥር ልታደርግ ነው ሰውን ሁሉ ስታጠራጥር ልትኖር ነው ቶማስ ያኔ በሳምንቱ ተገለጸልህ ዳብሰህ ዳሰህ ጌታዬ አምላኪ አልክ ደግሞም ያኔ የሆነውን ታውቃለ እሱ ደግሞ ጸጥ ብሎ ይሰማቸዋል ምክንያቱም ያውቃለ መቤታችን ያንን ሰበን ሰጥታው በመጎናጸፊያው በውስጥ ይዟታል እያለ ነው ቶማስ ከዚያ በኋላ ቅዱስ ጴጥሮስ ከፈለክ ና ወደ መቃብሩ እንሂድ እናሳይህ አሉት ወደ መቃብሩ ስፍራ ሄደው ቢያዩ የመቤታችን ስጋ በመቃብሩ ውስጥ የለም ቅዱስ ጴጥሮስ ደነገጠ ሐዋርያቱም ግራ ገባቸው በሉ አለ ቶማስ አታምኑኝም ብዬ ነው እንደምታምኑኝ አውቃለሁ እርግጥ ግን እመቤታችን እኮ ተነሳች አረገች አላቸው የያዘውንም ሰበን አወጣና ከውስጥ ይኸው ስታርግ እኮ ይህን ሰጠችኝ ደስ አላቸው እግዚአብሔርን አመሰገኑ እመቤታችንን አመሰገኑ በዚህ አይደለም የገነዛችኋት አላቸው አዎ በዚህ ነበር የገነዝናት ይኸው መቃብሩ ባዶ ነው ያንን ተከፋፍለው እንደውም ከዛ በኋላ ውር እያበሩበት ለምጻም እያነጹበት ያንን ሰበን ተከፋፍለው ይዘውታል ከዛ በኋላ እንደገና በአመቱ ተመልከቱ ባለፈው አመት ዮሐንስ በህይወት ስር አይቷታል እኛ እንዴት አናያትም ብለው አሁን ደግሞ ቶማስ ስታርግ ስትነሳ አይቷል እኛ እንዴት ሳናይ ብለው ሱባኤ ጀመሩ በየአመቱ ለዚህ ነው ፍልሰታ ሱባኤ የምንገባው የምንቀድሰው የምንሰልሰው የምናመሰግነው ውዳሴዋ የሚተረጎመው ቅዳሴዋ የሚቀደሰው ለዚህ ነው ሁለት ሱባኤ ነው አስራ አራተኛው ቀን ላይ ያበቃል ከዛ ትንሣኤው በሦስተኛው ቀን ይታሰባል ለምሳሌ ስርዓቱ እንዴት ይሆናል መሰላችሁ በቤተ ክርስቲያን ስታስቀድሱ ሁሉ ጊዜ አይታችሁ ከሆነ በጠቅላላ ይቀደስ የነበረው የመቤታችን ቅዳሴ ነው የመቤታችን ቅዳሴ ይቀደስ ይቀደስና መቼ ያበቃል በ14 ያበቃል ሁለቱ ሱባይ ልክ 14ቱ ቀን የመቤታችን ቅዳሴ ይቀደስና ናሐሴ 15 ቀን የሚቀደሰው የሐዋርያት ቅዳሴ ነው ይሄም ሐዋርያት እመቤታችንን ቀድሞ በጽዮ ስር እንደ ዮሐንስ ኋላም ደግሞ እርገቷ አንተን እንደ ቶማስ እንደገና በየአመቱ የሚጾሙትን ነው እና በአስራ አምስት የሐዋርያት ቅዳሴን የሚቀደሰው የመጨረሻው ቀን ደግሞ በአስራ ስድስት ቅዳሴ እግዚን የሚቀደሰው የጌታ ቅዳሴ ለምን የትንሣኤ ዋለት የፍልሰት ዋለት የእርገት ዋለት በ 1 ስድስተኛው ቀን ናሴ 16 ለምንድን ነው የጌታ ቅዳሴ የሚቀደሰው እንዲህ ነው ነገሩ ልብ በሉ እንግዲህ ቶማስ አይቶኛ ሳናይ ብለው ሱባኤ የገቡ ጾም ጀመሩ እንደገና እመቤታችንን አምጥቶ በአስራ ስድስት እለት እሷን ታቦት አድርጎ የሱ ማደሪያ ነችና መንበር አድርጎ ጴጥሮስን ተራዳኢ ቄስ አድርጎ እስጢፋኖስን ሰራኢ ዲያቆን አድርጎ በመቤታችን ላይ ቀድሶ ሐዋርያቱን ቆርቦ አቆረባቸው እመቤታችንም በልጇ እጅ ቆረበች ወተቀረበት በእደ ወልዳ የሚባለው ይሄ ነው በልጇ እጅ ቆረበች እንግዲህ በአስራስድስተኛው ቀን የትም ብትሄዱ ቅዳሴ እግዚ ይቀደሳል የጌታ ቅዳሴ ያ የመጀመሪያው ቅዳሴ ነው ራሱ ጌታ የቀደሰው ቤተ መቅደስ ስም ሲያሳያቸው እንዲሰሩ ሶስት ድንጋዎችን አምጥቶ ግጥምጥም አርጎ መቅደስ አርጎ በእናቱ ስም መቅደስ የሚሰራው ቤተ ክርስቲያኒቱ ማደሪያው ስለሆነች እሷ ሙሽሪት ነች ቤተ መቅደስ ሙሽሪት ናት ክርስቶስ ሙሽራ ነው ስለዚህ በነሐሴ 16 ቀን የጌታ ቅዳሴ ይቀደሳል ጌታችን ራሱ የቀደሰበት ቀን ጴጥሮስ የቀደሰበት ስጢፋኖስ የቀደሰበት ልዩ ቀን ነው እመቤታችንም በልጇ በወዳጇ እጅ ቆረበች ይሄ አንድ ምስጢር በእኛ ቤተ ክርስቲያን ብቻ የሚተረጎም ሌላ ማንም የማያቀው ምስጢር እዚህ ጋር ልንገራችሁ ማንም የማያውቀው ማቴዎስ ወንጌል ምራፍ 26 ስጋ ወደሙን ምስጢር በሰራበት ዕለት አንድ ነገር ብሏቸው ነበር ማቴዎስ 26 ቁጥር 29 ነገር ግን እላችኋለሁ ያላቸው በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣውም ይላቸዋል አብሯቸው እንደሚቆርብ እዚህ ጋር የነገራቸው ነገር አለ ይሄ የሆነው መቼ ነው ናሴ 16 ቀን እመቤታችንን መንበር አድርጎ ጴጥሮስን ተራዳኢ ቄስ አድርጎ እስጢፋኖስን ሰራኢ ዲያቆን አድርጎ በቀደሰበት በዚህ ዕለት ነው በ አራት ዓመቷ ያረፈችው እመቤታችን ስጋዋም ተነስቷል በመቃብር የለም ትንሣኤ ከመወልዳ እንደ ልጇ ብለናል አሁን የት ነው ያለችው እመቤታችን ምን መልሳላችሁ የት ነው ያለችው እስቲ ሞክሩ ሞክሩና ከዛ ጻፉልኝ ልክ ነበርኩ አግኝቸዋለሁ አላገኘሁትም ተሳስቻለሁ እስቲ ጻፉ ሁላችሁም የት ነች ከፈለጋችሁ ምርጫ ልስጣችሁ ገነት ነች በነፍስ ነች በስጋዋ ነች ነፍሷም ስጋዋም ተዋህዶን ያለችው ስለዚህ ቦታ ሁለት ምርጫ ብቻ ነው ያለን ሌላ ምንም ምርጫ የለንም አንድ ገነት ነው ሁለት መንግስተ ሰማያት ነው የት ነው ያለችው እመቤታችን መልካም ለሞከራችሁት ሁሉም መብርሃን ከእናንተ ጋር ትሆንላችሁ የእግዚአብሔር በረከቱ ይደርባችሁ በዚሁ መልሱን ልንገራችሁ መቤታችን እንግል ማርያም ከሞት ተነስታ ስጋዋ ከነፍሷ ጋር ተዋህዶ ብቸኛ በመንግሥተ ሰማያት ያለችው እመቤታችን ብቻ ነች መንግስተ ሰማያት ገና የሚከፈተው መቼ ነው በምጽአት ጌታ መጥቶ ማቴዎስ 25 31 እንደምታዩት ጻድቃንን በቀኙ ሀጣንን በግራ አድርጎ የዘላለም መንግሥቴን ውረሱ የሚላቸው ያቺ መንግስተ ሰማያት የዛን ጊዜ ነው ለሰው ልጆች የምትከፈተው እዛ ያለችው አሁን ቅድስተ ተቅዱሳን እመቤታችን ድንግል ማርያም ብቻ ናት ዳዊት ይሄን ስለሚያቅ ምናለ በመዝሙር 44 ቁጥር ዘጠኝ ላይ የንጉሥ ሴት ልጆች ለክብር ናቸው ካለ በኋላ ስለመቤታችን ስለ ድንግል ማርያም ሲናገር በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች አለ ወትቀውም ንግሥት በየማንከ ንግስቲቱ በቀኝ ትቆማለች ብሎ የተናገረው ይህንን ነው ስለዚህ ምስማክ ሲሰበክ ንግስቲቱ በቀኝ ትቆማለች እየተባለ የሚሰበከው ከዚህ የተነሳ ነው የመቤታችን ነገር በጣም ባጭሩ ለእናንተ እንዲገባችሁ በ25 ደቂቃ የነገርኳችሁ ዋናውን ነገር እንድታቁት ብዬ ነው የእሷን ነገር መናገር ደስ ይለኛል የእሷን ነገር መስማት ደስ እንደሚላችሁ አውቃለሁ ከሁሉም በላይ ማደስ እንደሚለው ነገራችሁ ልጇ እናቱን ስናነሳ ደስ ነው የሚለው መድሃን ያለም ከሁላችን ጋር ይሁን ቃልም ገባላት ስምሽን የጠራ ዝክርሽን ያዘከረ ቤተ መቅደስሽን ሄዶ የተሳለመ ብሎ እምረዋለሁ አለሁ ነው ያላት በቃ ምህር ለኪ ለአንቺ ስል አለሁ እናቴ እኮ ነው ያላት የዶኪማ ስንጓዳ ሙሉ እንዳደረገ እኮ ሙሉ ነው የሚያደርገው ተማጸኗት ከእሷ በላይ ማንም የላችሁም ልንገራችሁ መላእክትም እሷን አያክሉ ሰማይታት እሷን አያክሉ ነቢያት እሷን አያክሉ ሐዋርያት እሷን አያክሉ ሊቃውንት ቅዱሳን እሷን አያክሉ እሷን የሚያክል ከሰው ዘር ምንም የለም ማንም የለም ርግቤ መደምደሚያዬ ልዩነሽ ነሽ ያላት ልዩ መቤታችን ድንግል ማርያምና በምልጀዋ ትጎብኛችሁ በረድኤትም አትለያችሁ ነገ ነግራችሁ ይሄ ለዛሬ ተመራችሁታል በ16 ብዙ ጊዜ የምለው ቃል አለና እመቤታችንን ስጠራ ወይም ከሌላም አበው ስትሰሙ ንጽይተ ንጹሐን ቅዱስ ቅዱሳን ምሊተ ክብር ምሊተ መዝገበ ጸሎት አቁራዲተ ማት ሳሊተ ምረት ማምላክ ወዳዲተ አምላክ እንላለን የዚህን ሚስጥር ነገር እግራችኋለሁ የሰማችሁትን ሁሉ ለሱ ደግሞ አድርሱት ሰዎች ይስሙት የዚህን ታሪክ የወንጌልን ሚስጥር የእመቤታችንን ነገር አለሚስማው አስተላልፉት ሰው ስንብ ያስተላልፋል ሰው ኃጢአት ያስተላልፋል እናንተ ደግሞ የድንግል ማርያምን ነገር የልጇን የኢየሱስ ክርስቶስ ወንጌል ለዓለም እንዲተላለፍ አድርጉ ስለዚህ ሁልጊዜ በዚህ ገብታችሁ ሰብስክራይብ ስታደረጉ እንደዚሁ ደግሞ ሼር ላይክ ስታረጉ ይሄ ሁሉ መንፈሳዊ በረከት እንዳለው እያወቅን የምናደርገው ነው መቤታችን ድንግል ማርያም አትለየን ልጇ ወዳጇ ክብር ምስጋና ይግባው ለዚህ ዓመት ያደረሰን ደግሞ ለሚቀጥለው ዓመት እንዲያደርሰን ቅዱስ ፍቃዱ ይሁንልን ሰላም ዋሉልኝ የሞቱትን ያጽድቅልን የታመሙትን ይፈውስልን በአገራችን የተጨነቁትን ወገኖች በሰው ሠራሽም በተፈጥሮም አደጋ ከቤታቸው ወጥቶ የተፈናቀሉ በየጊዜው ባለው ብጥብጥ የሚሞቱ እነዚህም ሁሉ እግዚአብሔር በመንግስቱ ያስብልን ደግ እንድንሠራ ደግ ነገር በውስጣችን ያደርግልን ክፉ የሚሰሩትን። ቤተ ክርስቲያናችንን ለማጥፋት የተነሱትን ደግሞ ልቡን አይስጥልን እናንተንም በምረት ይጎብኛችሁ አሜን ክብርም ምስጋናም ለስላሴ ይሁን ድንግል ማርያም ከሁላችን ጋር ትሁን አሜን